ሃይ ተመልካቾቼ እንዴት ናችሁ? የሚሚ ኩክ ዩቲዩብ ተከታታዮች እንዴት ናችሁ? እንደምን ከረማችሁ? አሁን ደግሞ የቬጂቴብል ኦይል ነው፣ ግን ይሄንኛው ብራንድ ነው ያለኝ። እሱን ለጾም ቅቤ የጾም ቅቤ የምጠቀመው በዚህኛው ነውና እንዴት እንደሚነጠርና እኔ እንዴት እንደማዘጋጀው አሳያችኋለሁ ተመልካቾቼ። ቴንኪዩ ተመከታተሉኝ። አሁን የሚያስፈልገን ነገር እዚህ ጋር የቬጂቴብል ኦይሉ ነው። ይኸውላችሁ ይሄንን ይመስላል። ይሄኛው ነው። እዚህ ጋር ደግሞ ነጭ አዝሙድና ጥቁር አዝሙድ አምስት አድርጌ ፈጭቸዋለሁ። እዚህ ጋር ደግሞ ኮረሪማ አለኝ። እዚህ ጋር ደግሞ ኮሰረት። በቃ የሚያስፈልገን እነዚህ ነገሮች ናቸው። ከኔ ጋር ሆኖ አሁን ደግሞ እንዴት እንደሚነጠር አሳያችኋለሁ። ቴንኪዩ በጣም አመሰግናለሁ ተመልካቾቼ። ይኸው ብረት ድስቴን አዘጋጅቻለሁ። ይኸው እየጨመርኩ ነው። በጣም ተወዱታላችሁ። ይሄንኛውን ሰርታችሁ እስቲ ቅመሱትና ከዛ በኋላ ኮሜንት አደርጉልኛላችሁ። በጣም ነው የምትወዱት። እኔ ብዙ ጊዜ ተጠቅሜዋለሁ። አሁን ለእናንተ ለማሳየት ያህል ነው ይሄንን እንትን ያደረኩት እንጂ አለኝ እና ለጊዜው ይሄ ይበቃኛል። ለቂንጬ ለጨጨብሳ በጾም ጊዜ በጣም አሪፍ ነው። እንዲህ ስታዩት ነጭ ይመስላል እንጂ አሁን ቅመሙ ምናምን ስትጨምሩና ሁሉም ነገር ተዘጋጅቶ እንትን ሲደርስ በቃ ልክ የኛ ሀገር ቅቤ እንዴት ነው ቢጫ ይሆን የለ በራሱ በተፈጥሮ ምንም እርድ ምናምን ሳይገባበት እንደዛ ነው የሚሆነው ተመልካቾቼ። እስከ መጨረሻው ድረስ ከተከታተላችሁ ያው እናየዋለን። ብዙ ሰዓት ላይ ስለማናቆየው አሁን ይሄ ነጭ አዝሙድና እንትን ምንድነው ጥቁር አዝሙዱ የፈጨው ነው። ይሄ ደግሞ ኮረሪማ ነው። ብዙም ሰዓት ላይ ስለማናቆየው ሁሉንም አንድ ላይ ነው የምንከተው። ኮረሪማዬ እኛው ተመልካቾቼ ሁሉም ቀልጧል። አሁን ትንሽ ነው በቃ የሚቀረው። አሁን ተክተክ ካለ ትንሽዬ እንደ ቅቤ አናደርግም፣ እናወጣዋለን። ሽታው እንዴት ቆንጆ እንደሆነ ብታዩት። የኮረሪማው ሽታ ምናምን ቅቤ ነው የሚለው። እናንተ ከፈለጋችሁ እኔ ነጭ ሽንኩርት ምናምን ስለማልወድ ነው ቅቤ ላይ። እናንተ ከፈለጋችሁ ቅቤ ላይ እዚህ ላይ ነጭ ሽንኩርት መጨመር ትችላላችሁ። ነጭ ሽንኩርት፣ ቀይ ሽንኩርት ምናምን መጨመር ትችላላችሁ ከፈለጋችሁ ማለት ነው። እኔ በዚህ ብቻ ነው የተመቸኝ። ይሄኛው
ኮረሪማና ነጭ አዝሙድ፣ ጥቁር አዝሙድ፣ ኮሰረት ነው የምጨምረው። እርግጠኛ ነኝ ተመልካቾቼ በጣም ነው የምትወዱት ይሄንን። እንደው አዘጋጁና በልታችሁ ኮሜንት አድርጉልኛላችሁ። በጣም አሪፍ ነው። በጣም ኦሊቭ ኦይል አንዳንድ ጊዜ ኦሊቭ ኦይል እጨምርበታለሁ፣ እደባልቃለሁ ከኦሊቭ ኦይል ጋር። እንደዛም ማድረግ ይቻላል። ምንም ልዩነት የለውም። ኦሊቭ ኦይልም ያው ስታነጥሩት ቅቤ ቅቤ ነው የሚለው። ተመልካቾቼ አሁን ይበቃዋል። አጥልዬ ደግሞ አሳያችኋለሁ በረድ ሲል። ተመልሰን እንገናኛለን። ከኔ ጋር ስለሆናችሁ በጣም አመሰግናለሁ። ውድ ጊዜያችሁ ለኔ ስለሰጣችሁኝ፣ እኔ ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ እያደረጋችሁ ላይክ እያደረጋችሁ ሳፖርት ለምታደርጉኝ አዲስ ተመልካቾቼ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አዲስ የሆናችሁም ደግሞ ያው ከወደዳችሁት ቪዲዮውን ከወደዳችሁት ሰብስክራይብ አድርጉ። ቴንኪዩ በጣም። ተመልሰን እንገናኛለን። ይሄው ተመልካቾቼ ቅቤያችን ይሄንን ይመስላል። በጣም አሪፍ ነው። ሰርታችሁ ሞክሩት። ክሪስኮ ነው የሚባለው። የትም ታገኙታላችሁ። ማለት ምንድነው ይሄ ወልማርትም ታገኙታላችሁ። በጣም አሪፍ ነው። ሰርታችሁ ሞክሩት። ኮሜንት አድርጉልኝ። አዲስ የሆናችሁ ሰብስክራይብ፣ ከወደዳችሁ ሰብስክራይብ አድርጉልኝ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሁላችሁም ቸር እመኛለሁ። ቸር ይግጠመን። ደህና ዋሉ።